다리고 유아라 예예수세 밤들 소리야 마다눔 유사와 여기 사이 밤들 소리야 다리고 유아라 예예수세 밤들 소리야 마다눔 유사 እኔ ሂሩት በቀለ ባላለሁ ልጄ ኤልዳና ተፈራ ትባላለች እና እዚህ ስፍራ የመጣሁት ልጄ በሳት አደጋ ተቃጥላብኝ ነው የመጣው እና የመጣሁት ሳምንት ነው ሳምንት መጥቼ እዛ ጋር ነው ተቀመጥኩት እና ልጄ በፋሻ እንደዚህ ተጠቅልላለች ይሄ ፓርቷ ተቃጥሏል ይሄ ተቃጥሏል እና እኔ የመጣሁት በቃ እግዚአብሔር እንዲነካት ነው እና እግዚአብሔር እንዲነካት ነው የመጣሁት እና 150 በሽተኛ አለ እንዴት አሁን አንቺ ዘሻት ይጃለሽ አሉ 150 ሺህ ሰር 150 ሺህ በሽተኛ ቢሆን እኔ ግን ሄጄ ልጄን የነብዩን ኤርሚያስ ጃኬቱን አስነክቻት ተፈወሰልኛለች አልኩኝ እና ከመምጣቴ በፊት ልጄ በእግሯ አትሄድም ይሄ ታሽጓል ይሄና ይሄ መራመድ አትችልም ከቤቴ ተነስቼ እዚህ ግቢ እዚህ ቸርች ስትመጣ ልጄ ከበሩ ትራመድልኛለች አልኩኝ በኮንትራክት ታክሲን የመጣሁት ልጄን እንደዚህ አቅፍያታለሁ አሁን አላለቅስም እየሳኩ ነው የምነግራችሁ እንደዚህ ይዣታለሁ ልክ ከታክሲ ወርጄ በእግሯ ሳቆማት እየተራመደች ገባች ከሩይፋ ምናልባት ስመጣ ነብይ ኤርሚያስን እናገኘዋለን የእግዚአብሔር ሰው ነብይ ኤርሚያስን እናገኘዋለን ህዝብ ቢበዛ ነክተነው ተፈወሻለሽ ከዛ ትምርት ቤት ትገቢያለሽ በቃ የጠላት መንፈስ የጠላት ስራት አትድንም አንድ ወር ሁለት ወር አትድንም ያላት የጠላት መንፈስ ሰኞ ትምርት ቤት ትገቢያለሽ እሁድ ነካሻል ሰኞ ትገቢያለሽ አልኩና መጣሁኝ እንዳልኳችሁ መዛኔ ተቀመጥኩት ልጄን ያስኩ እየተጸለየ ነው ወረፋ ምናምን አሉኝ እኔ በፍጹም ወረፋ ሊዝም ማልኩኝ እኔ እግዚአብሔር ይነካኛል ልጄንም እኔንም ይነካኛል አልኩኝ ልጄን እንደዚህ ገልጫት በዛ በኩል አለፍኩኝ አገልጋዮች ነበሩ እንደዚህ ሊይዙኝ ሲሉ አትይዙኝ ማልኳቸው ፊታቸውን ዞር ዞር አደረጉ በጣም ዘግነኗቸው ሲሄድ የእግዚአብሔር ሰው ነብይ ኤርሚያስ አያት ቁጭ ብላ ያለ ወዳውንም እንደዚህ ዘይት እየቀባት ከስራቷ ተፈታለች አለች እንዳልኳችሁ አሁን ሳሳያችሁ ግን ማንም ሰው እንዳይለኝ እግዚአብሔር ፈጽሞ ፈውሷታል ፈጽሞ እምነት ብቻ ይኖራችሁ ትንሽ እምነት እሳት አደጋ እግዚአብሔር ይሄን ፈውሳለሁ ይሄን አልፈውስም ስብራት አልፈውስም ራስ መታት አይልም ካልኩሌት አላደረገም በቃ እግዚአብሔር ኤቭሪቲንግ ፈዋሽ ነው ቁስለንም ይፈውሳል ሁሉ ነገር እና ልጄ በእግሯ አትሄድም መንቀሳቀስ አትችልም ነበር አሁን ሳሳያችሁ ግን ፈጽሞ ተፈውሳለች ድረስ ይሄ መቀመጫዋ መቀመጥ አትችልም መራመድ አትችልም ክብሩ ይስፋ ለፈጣሪ
ይሄ የምታዩት ይሄኛው ይሄ ተቀላላ እንዴ ተጣብቆ ነበር ከፋሻ ጋር እግዚአብሔር የተመሰገነ ይሁን ክብሩ ይስፋለ ፈጣሪ አመስግኑልኝ እግዚአብሔርን አመስግኑልኝ ክብር ለሱ ይሁን ክብር ለሱ ይሁን ይሄ ጉራ ተቀላላ ተጣብቆ ነበር ይሄ የምታዩ እዚህ ስር ጠቅላላ ሳት ነው ይሄ እንዳለ እንደዚህ ንፍር ብሏል ይሄኛው ጀርባው እንዳለ ይሄኛው ጀርባው ይሄ እንዳለ አሁን ይሄ እየጠቆረ የምታዩ ጠቅላላ ግጥምጥም ብሎ በፕላስተር ታሽጋ ነበር ወደዚህ ስፍራ ስትመጣ ግን እግዚአብሔር ምንም ሚሳነው ነገር የለም ዳብይ ኤርሚያስን እግዚአብሔር ይባርከው አላሳፈረኝም እምነት ብቻ ይኖራችሁ ትንሽ እምነት ይኖራችሁ እግዚአብሔር እቺን ብላቴና ፈውሶልኛል በእግሯ እንድትራመድ አድርጎልኛል እሁድ ተጸልዮላት ሰኞ ሆስፒታል ቴር ነበር ይቀየርላት ነበር ስንሄድ ነርሶቹ የሚቀይሩላት ተዘጋጁ መድኃኒት አዘጋጁላት እጃቸውን እየሰበሰቡ የሚቀጠለውን ሊያፍሩላት ማለት ነው ከዛ ሲያዩት ግልጥ ሰረጉት ዳርቋል ምንም የለውም መዳኒቱ 200 የሚቀባው መዳኒት 250 አሁን ድጋሚ ግዢ ሊሉኝ ነው ግን አልገዛሁም እግዚአብሔር ቀባት ከዛ ልክ ሲፈቷት መጀመሪያ ስትሄድ በእግሯ ይዣ ሲሄድ ብለው ጮሁ ደነገጡና ከዛ አስተኛ ሲያስተኛ ፋሻውን ሲከፍቱት ምንም በቃ ቁስል የተባለ የለም ዳርቋል ተነሳ ሰኞ ልክ ፋሻው ተነሳላት ከሆስፒታል እንደተመለሰ ማክሰኞ ትምርት ጀመረች ሶስት ወር ተተኛለች ያለኝ የሰይጣን መንፈስ አንድ ሳምንት ሰዓት ተተኛ ትምርት ቤት ጋባችልኝ እግዚአብሔር የተባረከ ይሁን እግዚአብሔርን አመስግኑልን እና ማስተላልፍላችሁ ነገር ምን እንደሆነ ታቀላችሁ ሁሉንም ሸክማችሁን ለእግዚአብሔር መስጠት ምንም ይሁን ምንም እግዚአብሔር እንዳልኳችሁ ይሄ ያድናል ይሄን አላድንም አላለም እግዚአብሔርን ብቻ ፈልጉ የእግዚአብሔር ሰው ነብይ ኤርሚያስን ግን እግዚአብሔር ደጋግሞ ይባርከው አሜን ሆስፒታል ብንሄድ ካርዲያጂ ተሰለፊ ድንገተኛ ይሉኛል ግን ቀጥብ እየገባ እግዚአብሔር የተመሰገነ ይሁን ክብር ለሱ ይሁን አመሰግናለሁ የእግዚአብሔር ስም የተባረከ ይሁን እቺ ብላቴና ስትመጣ እዚህ መራመዳት ትችልም ነበር ምንም መራመዳት ትችልም በቃ እንደዚህ ያስኳት አሁንስ መራመድ ትችላለች እስኪ እንያት ሩጪ ፒክዬ ሩጪ ወደዛ በደም ሂጂ ሩጪ ወደዛ ነይ ወደዚህ ነይ እንዴት አድርጎ ነው ያዳነሽ እኔ ውልቅ አርጎ ሃሌሉያ የእግዚአብሔር ስም የተባረከ ይሁን ሚሚዬ ያዳነሽን ጌታ ምን ትይዋለሽ አመሰግናለሁ ሃሌሉያ ሁላችንም ቆመን ለእግዚአብሔር ክብር እናምጣ ስለዚህ ሰው ጸልይ ተጋባ።
still ate some cancer in Africa. Saat itu aku di kuyala, saat itu aku tak bisa dia tiwan.
እንትን ጥቁር አንበሳ ሆስፒታል መኝታ ተፍቶ ነበር ለድንገተኛ ብሎ ያስቀመጡት መኝታ ነበር መቀመጫ ላይ ቁጭ ብዬ ግሉኮስ እና ደም ይሰጣኝ ነበር እዛ በቃ ህመሙ በረታብኝ ነው ብለው አቺንጎዳ ኤርጋም አልጋና ገሜ ጋጋ ማዲንጎዳ አስራ ማርማራ ነጎዳኒ ላፊና ጫብሰኒ ማርማራ ጎዳኒ ቢያላ ትርጋኒ ቢያላ ለየሮምሱ ካንሰር ይጀዳኒ dam kanseri kawa jerani yoromsun algana gena nachi sisani achingor amalle lafi asile na chamsani fulagar sadimo aburi asi fasani chamsani ji jila maol burtigar turbata mishani tol as dukron basa chi sa ture aun amelo ka amist bota atinte nay sabro mirmara wode wucha gerlaku na zam hedo wutetu simata yedam kanser lewan ye ከዛ ሁለት ወር ዝይተኛው ዝምላሊት እየተቀበቁተኛው ኮርሽናገነኝ ኮርቺሌና ከመለ ድሪውጂዳ ወደኩ ተሮጋንኒ ብሬኑጋና ካለ ኮርሽ ማርስ ገርሸን ያፍይጃ ፈታንኒ ማርስ ተኩረኒ ማርስ ኮቻ ፍራቱ ጀካለ ከመለ በቃ ሳንካሉ ቡራነገ ወክ ሳንካሉ ቡራነገ አክብራይ ተከበይቦ ዶዋኩማ ነረጋይ ኮርሻለ ዳንገ አከሲናም ኮርሽናው ፈየቀብዳና ያኒ እና መዳንቱ አይደኛ ነው ደሞ በብዙ ገንዘብ ነው የሚገዛ መዳንቱ አገር ውስጥ እዚህ የሚገዛ በብዙ ገንዘብ ነው ያለን ንብረት በመዳን ላይ ጨረስ ወንድሜ ነበር የሚያሳክመኝ በጣም በቃ ተጨንቀ መዳንቱ ራሱ ስሙት በጣም ያመኛል በጣም ይጨንቀኛል ጸጉሩም የለኝም ጸጉሩ ራሱ ተላልቶ ይሄን ካንሰር ያለው ሰው በቃ ጸጉሩም ይላጣል ጸጉሩም ተንቆብኛል ከናሩ ኮርሽናው ፈለ ከብለናኛን ኮርሽናው ካለ ብሪካ ጉማ ፍታን ወይ አጋማኒ ኦሪ ማንጀንዱ ቡርቡሬ አሞሲታ ብሪና ባኒ ገርቻኒ ጂቱ ካለ ወንሰረና አስኩቴ ነብየርናስ ነብዩዋ ቀዮ ይሮሱ የግዛሩሱ ነብዩዋ ቀዮ ይሮሱ ለዚ መጣላ አደረ ብሎ አሲማ ፊዴ ይሮሱ ጋይቲ ራካተ ናውማሲ ዘቲሳ ወከስቱጊ አሁን አቀይ ትይዩና ቁሲ በቃ አባይ እንደ እንግዲህና ተመረጠ ዴ ማማ ይቆይ እግዚአብሔር ስሙ የተባረከው ይሁን በ25/7 2008 ዝናብ ዘንቦ ነበር ድንኳንም የለም እዛ ነው ተቀመጥነው መጨረሻ አሁን ጸሎት በሽተኞች በጣም መሽቷል ወደ 3 ሰዓት ከመናምን ነው በሽተኞች ወደዚህ ይጥዋል የእግዚአብሔር ሰው ነብይ ኤርሚያስ ወደዚህ እንድመጡ አዘዘ እኔ ሄዳልኩት ወደዚህ መጣ አንተ ካንሰር በሽተኛ ና ወደዚህ አለ ና አለ ዘይት ወስዶ ባፉ ጨመረው ከእንግዲህ ተፈውሳል ናና መስክራለሁ እግዚአብሔር ፈውሶታል ዲባክ ከ
ከዛ እኔ መዳንት አለውት መውጣት ይሻለኛል ብሎ ነው ወጣው አሜን ወሪ ሲሮስ ኮሪጅ ብላችሁ ካብዳ ድርቃ ፍራችሁ ካብዳ ናጀራን አኒ ሲንፉራዶ ዋቂ ኮና ባይሰጅራ ወንም ፍራዶ ልጅሮ ኢኮና ሃራና በቃ ነገጀሰለ ነቢ ፈየ መርሮ ጅሬ ዲበ ካንሰይራ ነቢ ፈየ መርሮ ጅሬ አዶቲ ኩሉ ነታለ ሲንከኑ ፊሊፔ ፓሪ ሲንከኑ ናጀራ ናግሊታንሞ ናግሉ ባርታ አሊስ ባማሬ ታው የኔ በዚህ የተረሰ በቃ መድኃኒቱን አልተጠቀቁት አሉት ወጣ አሁን ለድጋሜ አዋሳ ሄዶ መጀመሪያ የተመረመረበት ሆስፒታል ተመረመረ ምንም ነገር የለበት እንደ ማስረጃውን ያዝነው ነገር አንድ ጸጉሩ በቅሏል ጸጉሩ አይበቅልም የካንሰር ደም ያለባቸው እንትን ጸጉሩ እናሳይ ባስ ጸጉሩ የውና በቅሏል አሁን ጸጉሩ በቅሏል ምግብ አይበላም ምግብ ያስታውክ ነበር ትንሽ ምግብ ሽታውንም ሳይ ያስታውቃል አሁን ምግብ በቃ እኮ ከኛ እኩል ነው በላው ይሄ ጉልበት አልነበረውም አሁን ጉልበት አለው ይተኛል አሁን መተኛት እንቅልፍ በደንብ አድርጎ ነው መተኛው አሁን በቃ እንደኛው ነው በቃ ጤነኛ ሰው ነው ድኗል አዎ እግዚአብሔር ፈውሶታል ክብር ለጌታ ይሁን አሜን ዋቀዩን ናገሩ ተንጩፍ ያን ዋቅ ናገሩ ወን ዲቢናን ጎዱ ፍንጅሩ ስላፉ ዋቀዩን ብሪ ወርቂ ለነራን ፍደቱ ዋቀዩን አንገራቴ ፈዳ መቃን ሲያልፋቱ እግዚአብሔር ትልቅ ነው እግዚአብሔር አዳኝ ነው እኛን ወደ ሌላ ምንለው እንጂ ከእግዚአብሔር የሚበልጥ ማንም የለም እግዚአብሔር ከሁሉም በላይ ነው ካክምም በላይ ነው እግዚአብሔር ቋጠሮን የሚፈታ ነው የሞተውን አላዘርን አራት ቀን በሰበሰውን ኢሬሳ ያስነሳ አምላክ ነው ለሱ እግዚአብሔር ይቻለዋል እና ማንም በሽተኛ የትም ኤችአይቪም ቢሆን ካንሰርም ቢሆን የተለያየ በሽታ ያለባቸው ሰዎች በእምነት ወደ ጌታ ኢየሱስ ክርስቶስ መዳን ወደዚህ ቸርች እንድመጡ ጥሬ ነው ማቀርበው እና ሩቅም ያለው ወንድምና እህቶች አባቶችና እናቶቻችን በብሽታ ለምሰቃዩት የተለያየ ቋጥሮ ያለባቸው ወደዚህ ቸርች መጥተው እንደ ወንድሜ የመዳን አዋጅ እንዳውጁ ጥሪ አረግላቸዋለሁ እዚ አሁን የሚያስተላልፈው ነገር አንድ ነገር አለ እግዚአብሔር ሰው ባለፈው እዚ
የነውንድም ፈውስ ሲቀበል ለአገልግሎት ይሄ ቸርች የሁላችን ቸርች ነው። የሁላችን ቸርች እኛ ሁላችን የምንገለገልበት ነው። ከየት መተን እንገለገላለን? እሱ ለአሁን ቤት ለሚገዛው ይሄ ቸርቹ ቤት ገንዘብ ስለምን ነበር ያ እንዳይሆን ያለውም የለለውም ያለውን ነገር እንዲሰጥ ለእግዚአብሔር ስጦታ ገንዘብም ምንም ነገር ቢሆን ከእግዚአብሔር ሰው ጋር እንዲቆም ይሄን መልእክተን አስተላልፋለሁ። ከለቶ መዋቀዩ ሲገረት ይፈጥልፋል ሲትዱ አቦልነካ ሲት አናዱ አናድ በተጅባታ ከሪፍ ገታም ሲትነካሲ ዋቅ መቃንከከ ኦሎለጀጭዱ ተባረከ ኢየሱስ ታሪኩ ይወራ የኢየሱስ ምድር ዙሪያ ማዳኑም ይታወ የጌታዬ ምድር ዙሪያ ታሪኩ ለማጽደቅ ነፍስ በጌታ በኢየሱስ ፍቅር ሂጂ የሰራዊት ጌታ እግዚአብሔር አምላክ ሁለት የማህፀን እጢ ከላይሽ ላይ አስፋ። አሜን። ስሚ ምንም እንደፈለግሽ ቶልቂ ይሄ ቦታ የኦፕሬሽን ነው። አሜን። ምን ማለለስ ወንድ አለ ባለቤቴ አለ ትሬኒንግ በያሆነ እንጂ የብቻዬ ድሮም ለብቻ ሻርሽ ነው ያለው። ለዚህ ነው ስታ ደረሰ እጥ ነው ወጥሽ ማድበልስ ምንም የብቻዬ ከአዲስ አበባ ደረሰ እጥ የምትመላለሰው ለምን ነው ለስብሰባ ለኢንተርቪው ሴሚናር ያለው ሴሚናሮች ላይ ትካፈላለህ። የአፍሪካ ዩኒየን ምን አለው የአፍሪካ ሰው አለው ስም የአፍሪካ ሰው የኤክስፒሪየንስ ዶክመንቶችን የሚመለከት እና ይሄ ዶክመንት ሲመለከት የአንድ የእርዳታ ድርጅት ኤንጂኦ ሳምቲንግ የአንድ ድርጅት ውስጥ የተጻፈ ወረቀት አለ። የአንድ የድጋፍ ደብዳቤ የተጻፈላት ከእርዳታ ድርጅቶች ኦር ክርስቲያናዊ እርዳታ ድርጅቶች አባል ልክ እንደዛ አይነት ነገር ከደብዳቤ ጻፋል። ኦከመሽሎ ጻፋል። ዩኤስኤ አንሱ ትብላችሁ ወሉ። እኔ አንቺ ትይሽ ዩኤስኤ ይምጻ። የራባ አሁን ሰው ለምን ተባል ሲባል የኢኮኖሚክስ ነው። ቁጥሩ 00 ያጠበስ ቁጥር ትደውላለች 091146 ላይ አራት ቁጥር መነሻ 46 ሄሎ አያቦ ግሩነት ትላለች አው ግሩነት ያመስማል ብቻ ይሄ ብቻ ነገር እንዴት አደረገው? አሜን። ስድስት ሰዓት ላይ አፖንት ይደረጋል። አሜን። እነዚህ ያልኳቸው ሰዎች የታገኛቸዋል? ስመጣ ጠቆ ሰተኛ አሜን። ስሜ የብቻ ለመታባላሉ አካገቤ ያለችው ምግባም ለቴ ቤቴ ለመቀለ ትባላለች። የመጣው ከደብሬ ነው። የካቲት 20 2018 ነው እዚህ የተገኘው። ለመጀመሪያ ጊዜ የተገኘው ከዛ በፊት በኢንሻአላህ ቢሆን በመከታተል ነው እና ለእግዚአብሔር የምንቻቸውን ይዘልበት ለመከታተል የእግዚአብሔር ሰው እንደመጨረሻ ሰዓት አካባቢ ወደ 11 ሰዓት አካባቢ የማህዘለቲ ያለባችሁ ከሁለት የማዝነቲ ተፈውሰች
ከዛ ሷ ይዞኝ የዘመለና አዲስ አበባ የሚመላለሰው ማን ወጥቷል ይላልሰው ባለቤቴ ይመላለሳል ሰላም እንደዚህ ይመላለሳል ብላ ጌታ ይቀርባል እዚያ አካባቢ ነው እጄን ጋብል አፍሪካ አካባቢ አፍሪካ ሀገር የአፍሪካ ዩኒየን ምን አቋም አፍሪካ ሀገር አፍሪካ ህብረት ኢንተርቪው ተደረገ እና እዛ ኢንተርቪው ተደረገ ስራ እዛ ለመቀጠር የተባበረ እግዚአብሔር ሰው ግን ሰብለ ምትባል የብቻዬን ነገር እንዴት አደረጋችሁት እያለች ደውል አያለ ያንተ ነገር ተፈጽሟል አሜን በዛ ጊዜ ትንሽ በዛ ጊዜ ምናልባት ሁለት ወር አካባቢ የሆኑና ኢንተርቪው ተደረጉ እና ያው ትንሽ ሲራትም ይህ ነገር እንዴት ነው እያልኩኝ ነገር ጫታ እግዚአብሔር ግን ኮንፊርም አደረገ ይህ ቦታ ይህ እንደሆነው በማክሰኞ ላይ ግን ሰው የተደወለልኝ ከአፍሪካ ህብረት አቴ ብቻ ትባላለህ ከዚህ በፊት የተወዳደርክበት የስራ መለብ በጀቱ ስለተፈቀደ መጠቆት ራሳለው ስራ ጀመርኩኝ አሁን ለሁለት ሶስት ሳምንት አካባቢ ሆነኛ ከዛ በኋላ እስቲ ጊዜ የሚስተው ተባለ።
እየተበቀን እኔም በጣም ያመኛል ፔን አለው ውቀት አለው ብሊዲንግ አለኝ በጣም ያመኝ ነበር ከዛ በኋላ ጠበቅ ነው ተመልሼ ሲቤት እንድንያለኝ በቃ እናየውና በሰርጀሪ ያወጣ ይሻለ በጣም ቀላል ነው ቆርጦ መውጣት ነው ይለኛል እሱ ለዶክተሮች ነገር ቀላል ነው ከዛ ወደ ቤት መለስኩ የሆነ ቀን ማታ በጣም አመመኝ በጣም ነው የሚቆርጠኝ ሌሊቱ እስከ ስድስት ሰዓት ድረስ በጣም ቆርጠኛል ይቆራጠጣል እሱ አብሮኝ ቁጭ ብሏል በቃ ስድስት ሰዓት ሻር ሌሊት አካባቢ ሲሆን ሽንት ቤት ነው ወደታች ይለኛል ከዛ በኋላ እጄ ሲቀመጥ የሆነ ነገር ወጣ ከዛ በኋላ ጉብሱ የሳይ ትልቅ ነገር ወጥቷል ከውስጡ ከዛ መታውና ራኒ የሆነ ነገር ወጥቷል እስኪኛው ስናየው ትልቅ ደም ነገር ነው ኦኬ ወጥቷል በቃ ተኛ ሁኝና ማለዳ ላይ ወደ ሐኪም ቤት ሄደ ወደ ሐኪም ቤት ሲሄድ አንቺ ይለኛ ነሽ እንደዚህ በራሱ የኛ ጊዜ ከቆየ በኋላ አይወጣም ግን እንዳለ ወጥቶልሻል ምንም አይነት ነገር አያስፈልግሽም እሺ ብዬ እግዚአብሔርን አመስግኜ ወደ ቤቴ ገባሁኝ ከዛ በኋላ ግን እንደዛ ራሴን ትሪት እያደረኩኝ ትንሽ ወደ ሳዩ ጨምሯል ፕላስ ከዛ በኋላ ምንም አልጎደለም ከዛ በኋላ በጣም ጥያቄ ፈጠረብን ተመልሰን ሄድን ሆዷ ምንም አልጨመረም ብለው ሳይዙ ወደ ላይ ጨመረ የቀነሰ ነገር የለው ምንድን ነው ብለን ዶክተር ስናናገር አልትራሳውንድ አዘዘልኝ አልትራሳውንድ ስነሳ ምንም ነገር የገረ ማዘገስ የገረ እንትን የለም ጽንሱ ወጥቷል ነገር ግን ያ አለብሽ የተባልኩት እጢ ሳይዙ በጣም እየጨመረ እና ሆድሽን ያሳደገው ሆድሽን የነካው እጢው ነው ተባል እና እንዴት ነው ማድረገው ስለው በቃ በዚህ ሳይዝ በፍጥነት የሚጨምር ከሆነ መውጣት አለበት አደጋ ስለዚህ ምንድነው ምን ማድረግ ነው የምችለው ስለው በቃ እስኪ ትንሽ እንየውና ሳይዙ እንዲበዚህ ፍጥነት የሚወጣ ከሆነ ሰርጀሪ ትደረግ ያልሻል እሺ ብለን በቃ የጸለይ በዚህ መሀል ነው እኛ ፕሮግራም የመጣ ነው ይህ ጥያቄ ውስጥ ያለ ወደዚህ መጣ ከዛ እግዚአብሔር ሰው ማጸን እያለባችሁ ሲ መጥቼ ተጸለየልኝ ለቤቴም ለወንድሜም የተለያየ ልንት መጣለን እግዚአብሔርን አመስግነን ወደ ቤቴ ሄዱ እግዚአብሔር ሰው ሲጸልይልኝ ምንድን ያለኝ ከሁለት የማጸን ተፈውሰሻል ያለኝ አሜን ብዬ የተቀበልኩት ምክንያቱም አንደኛ ነበርን አልተናገርኩም እኔ ይህን ደስ እጢ ሲባል ብቻ ነው የወጣሁት ውስጥ ያ ነገር ስላለ ብቻ የሰራዊት ጌታ እግዚአብሔር አምላክ ሁለት የማጸን እጢ ከላይሽ ላይ አንስቷል ከዛ በኋላ አርብ ዕለት ሄጄ ተመረመርኩ እግዚአብሔር ይችላል ያደርጋል ተናግሮኛል ብዬ ሄጄ ተመረመርኩ ስመረመር ያው የመረመረኝ ዶክተር ጋር የተመረመርኩት ምንም አይነት ነገር የለብሽም ምንም ይታያል ይሄኛው የመጀመሪያ ይሄኛው የመጀመሪያ እዚህ ጋር የሜዲካል ባክግራውንድ ያላችሁ ሰዎች ልታገዙ ይችላላችሁ እዚህ ጋር የተጻፈውን ስለ ሲስቱ የተጠቀሰ ነገር አለ ሁለት አይነት ሲስት እንዳለብኝ ሳይዝ ተጠቅሶ እኔ ማመብ ስለማልችል አብርሃም ባላለው ስጽና የማህዘን ያቅ
ቤታቸው እየተጨነቁ ሆነው ላሉ ሰዎች እግዚአብሔር እንደሚሰራ በእኛ ህይወት እንድታዩ ነው። እግዚአብሔር አይዋሽም። እግዚአብሔር ከተናገረ ያደርጋል። እኛ ምስክሮች ነን። እግዚአብሔር ይሰራል። ማለት እግዚአብሔር ተናግሯል። በነብይ ኤርሚያስ አማካኝነት እግዚአብሔር ለኛ ተናግሮናል። እግዚአብሔር ዘመኑን፣ ህይወቱን፣ ትዳሩን፣ ቤተሰቡን ሁሉ ይባርክ። እግዚአብሔር ይባርከው። እናንተም ቤታችሁ ሆናችሁ ከምትጨነቁ ወደ እግዚአብሔር ኑና አረፉ ነው ምለው። ደግሞ እግዚአብሔር ይሰራል። በቃ ይችላል። ስለዚህ ለወገኖቼ አሁን በጭንቀት ላላችሁ፣ በበሽታ ላላችሁ፣ በሐዘን ላላችሁ እግዚአብሔር ይሰራል፣ ይችላል። ወደ እግዚአብሔር ኑና አረፉ። ኑና ደግሞ ወደዚህ የእግዚአብሔርን ስራ እዩ። እግዚአብሔር ይችላል። እሱን ነው መናገር የምንፈልገው። ነብይ ኤርሚያስን በፊትኛ በቴሌቪዥን ነበር የምንከታተለው፣ ቤልሻዳይ ቲቪ። ብዙ ጊዜ ከቸርች ስንመለስ በቃ ልክ ስንገባ የምናየው ፕሮግራም የሱ ነበርና ሁሉ ጊዜ ይህን ጸጋ ለመካፈል በቃ ሁሌ እንጓጓ ነበርና በአጋጣሚ ደግሞ እግዚአብሔር ብሎ ፈቅዶልን በዛን ቀን መጣን። በነብይ ኤርሚያስ ላይ ያለው በእግዚአብሔር ሰው ነብይ ኤርሚያስ ላይ ያለው ጸጋ እግዚአብሔር ፈቅዶ ብዙዎችን ብዙ ህዝቦችን እየፈወሰ ነው ያለው። ብዙ መልእክቶችን እያመጣ ነውና ጸጋውን ያብዛለት ነው ምንድነው። ጌታ ይባርከው፣ ቤተሰቡንም በሙሉ ይጠብቅ፣ አገልግሎቱን ያስፋለት። እግዚአብሔር ደግሞ አገልግሎቱንም እያሰፋ እያየን ነው። የራሱን ቻናል አዲስ ቻናል እየተከፈተ እያየን ነውና ይህ ደግሞ ብዙዎቹ ጋር ለመድረስ ብዙዎቹ ያላዩትን ራሱ እንዲደርስ እያደረገ ነውና እግዚአብሔር አገልጋዩን እንዲጠብቀው፣ በጤንነት እንዲጠብቀው፣ ቤተሰቡን እንዲጠብቀው፣ አገልግሎቱን በኃይል እንዲያበረታው የኛም ጸሎት ነው። እግዚአብሔር ይባርከው፣ አገልግሎቱንም ቤተክርስቲያኑንም እግዚአብሔር ያስፋ። ለብዙዎች መፈወስ ለብዙዎች የመፈወስ ምክንያት ይሁን እና ይሄ ነው ጸሎታችን። እግዚአብሔር በእስራኤል ህዝብ የተናገረው ነገር ሁሉ አደረገ። እዚህ አንዳች የተረሰ ነገር ነው። ስለዚህ እግዚአብሔርን አመስግኑ። የመጣሁት እዚህ አዲስ አበባ 18 ነው እና ምንድነው ተወለድኩ 7 ወር ነው። 7 ወር ሙሉ ደም ይፈሰኛል። ሕክምና ሳይሄድ ራጅም ተነሳው ደምም ሰጠው ምንም የሚታይ ነገር የለም። ነጣነሽ ይለኛል። እንዴት ነው ነጣ የሆንኩት? 7 ወር ሙሉ ምንም ሳይቋረጥ ሰላው ድፍን 30ውን ቀን ሙሉ በወር ውስጥ ደም አለው ላቸዋል። እነሱ ግን ምንም ነገር የሚታይ ነገር የለም፣ ምንም ነገር የለም ሲሉኝ እንዴት ይሄ ነገርም አለ ለምንድን ነው እንዲያመትሉኝ ብዬ ምንም ያሉኝ ነገር የለም። መጨረሻ ሰዓት እኔ ሰከራከር የወሊድ መቆጣጠሪያ የሚመስል መድኃኒት ሰጡኝ። አይ ይሄማ እኔ ራሴ ያለኝ ይሄን አልጠቀምም ብያቸው ሰጡኝ። እሱን ብቻ እሱንም አልተጠቀምኩም ተሰጡኝ ጀምሮ። እና ደግሞ ደም ግፊት አለብኝ አልቆመልኝም፣ አልቆመም እስካሁን ድረስ አለ። እና እኔ እነሱም ዶክተርም አይቶኝ ስን ዶክተር አይቶኝ ምንም ነገር የለብሽም ነው ያሉኝ። እኔ ራሴ ደግሞ ራሴና እግዚአብሔር ያውቃል ደሜ ሁልቀን እየፈሰሰ ነው። እነ ዶክተሮች ግን አላ ምንም ነገር የለብሽም ነው የሚሉኝ እና እግዚአብሔር ደግሞ ያውቃል እግዚአብሔር ያያል ብዬ ነው የመጣሁት። እግዚአብሔር ይፈወሰኛል፣ እግዚአብሔር ያድነኛል። ደም ግፊትም የለብኝም ነበር። በዚህ ሰውነቴ በዚህ ቅስተት ላይ ደም ግፊትም አለብኝ አሉ። ስለዚህ ይሄን ሁሉ ማንንም ያው እግዚአብሔር ሰላም ያለው እግዚአብሔር ያደነኛል ብዬ ነው የመጣሁት። እግዚአብሔር ይፈውሰኛል። እዚህ ለልጄ መጥቻለሁ። ልጄ ደህና ሆኖ ተፈውሷል እንጂ እኔ ቸርች እዚህ ነው፣ እግዚአብሔርንም የተቀበሉበት እዚህ ነው፣ ደህንነትም የተማርኩ ነው። ለዶክተሮች ያልታየው ለእግዚአብሔር ይታየዋል። ስለዚህ እኔ 30ውን ወር ሙሉ 7 ወር ሙሉ እያየሁ እነሱ ግን የለሽ ብሽም ነጣነሽ ብለው በእግዚአብሔር በእምነት እምነት አለኝ።
ስሜ አባ እንግዳው ባላለሁ የመጣሁት እዚሁ ነው 18 ነው እዚሁ ሰፈር ነው እና ወደዚህ ሰፈር ስመጣ አባ እዚህ ቤት ቸርች ስመጣ ባለቤቴ ነው የመጣው ባለቤቴ ቀድሞም ክርስቲያን ነው እና እግዚአብሔርን ያቅ ነበር እሱ ሁሉ ጊዜ እሁድም ይመጣል በፊትም ማክሰኞ ቀን ነበር በማክሰኞ ቀን መጥቶ ይጸልይ ነበር እና እሱ ሲመጣ ነው ተኝቼ ነበር ምቀራው ቤት ማለት ነው እኔ ምንም ሰለ እግዚአብሔር አላቅም ነበር እና እሱ እየመጣ ሁሉ ጊዜ ይጸልይልኛል ለራሴ የሚጸልይ ነበር ለልጁ የሚጸልይ ነበር እና እሱ ነው ያመጣኝ እና እኔ እግዚአብሔር ብዙ ነገር አርጎልኛል እግዚአብሔር ብዙ ነገር ያደረገልኝ ምንድነው አንደኛ በልጄ ነው ልጄ መጀመሪያ እንደተወለደ አይጠባም ነበር በእግዚአብሔር ፍቅር ልጁ ተፈውሶልኛል ድኖልኛል ከዛ ደግሞ እሱ እንደወለድኩኝ በቃ እኔ ደም ይፈሰኝ ነበር ድፍን 7 ወር ማለት ነው ድፍን 7 ወር ሙሉ ደም ይፈሰኛል ደም እየፈሰሰኝ ምንድነው ልጄ መጀመሪያ መም ላይ ስለነበረ ለራሴ ተዛላለኝ ተዛይለኝም ነበር ይሄ የራሴ ደም መፍሰስ ማለት ነው እና ዝም ብዬ ይፈሰኛል ዝም ብዬ እንትንላለሁ ምንድነው ሂደም አይቆምም ወይ ይላለሁ አንደኛ የመጀመሪያ ልጄ ነውና ግራ ይገባኝ ነበር እዚያ እንደዛ ይያርፍ የኖርኩኝ ለሰው ስናገር እንዴት 7 ወር ማለት እኮ በጣም ከባድ ነው ለምንድነው ያክን ቤት ያለሽዋሉ ከዚያ በኋላ እሺ ብዬ ወደ ሆነ ጣኪን ቤት ሄድ ወዲያው ወደ ዋናው ክትትልሽ ቦታ ሄጂ ብለው ሪፈር ጣፉልኝ ክትትሌ ልደታ ነው የፖሊሳኪን ቤት ውስጥ ማለት ነው እና አዚያ ክትትል ቦታ ሲሄድ ራጅም ተነሳው ደምም ሰጠው ደምም ራጅም ተነስቼ ደምም ላይ ምንም የሚታይ ነገር የለም ራጅ ላይ ምንም የሚታይ ነገር የለም እግዚአብሔር ያድነኛል እሁድ ይጸለይልኛል ብዬ አሰብኩኝ የተጠለይልኝ ደግሞ ድንኳን ውስጥ ነው እና ደሙ 7 ወር የሚፈሰው ልክ ሲጣለልኝ ነው የቆመው ልክ እንደተጣለልኝ እኔ ወደ ሽንት ቤት ነው የገባሁትኝ ሞዴሴን ጠየገባው ወዲያው ነው ያደረገው በቃ ወዲያው ነው የቆመልኝ እና እግዚአብሔርን እንድታመሰግኑልኝ ፈልጋለሁ እና እግዚአብሔር ሁሉ ነገር ያድናል እና ብዙ ነገር አለ እኔ በራሴ ህይወት ብዙ ነገር የሆነ ነገር አለ አንደኛ ነገር ምንድነው እናቴ የሚጥላት በሽታ አለ የሚጥላት በሽታ ኑሮ ግን እስታውን ድረስ እኔ እዚህ ተገባው ጀምሬ ሰለናት ያስባለሁ ሰለናት እያሰፉ ጸልያለሁና እስታውን ድረስ እናቴ ደህና ናት አልጣለ የሚጥላት በሽታ የለም እና ምንድነው የሚጥላት ነገር አቁሟል እኔ እዚህ ሁኜ እየጸለይ ማለት ነው ሁለተኛ ደግሞ የራሴ ታናሽ ወንድም በጆሮ ላይ የሚሆነ እንደ ቆሻሻ የሚመጣ ነገር አለ እንደ ቆሻሻ መጥቶ ይደፍነዋል ከዚያ እና እሱ ያው የኛ አይደለም ገና ነው አልገባም በደንብ ማለት ነው እና እግዚአብሔር ያድናል እዚ ብዙ ፈውስ ሰዳየሁ ናና ያድናል እናዚ ስለው አንድ ቀን በግድ አመጣውትኝ እንዳመጣ ዘይት አምጥቶ ጀሮስ ከተተ ስለዚህን ጊዜ ጀምሮ የሚወርድ ነገር የለም ቆሻሻ ማለት ነው ለምናከ ጊዜ ነበር እንደዚህ ብዙ ጊዜ ሆኖታል ወደ 4 አመት ምናምን ይሆናል መሰለኝ እና ጆሮ ላይ የሆነ ቆሻሻ አለ እንደ ቆሻሻ ይወርዳል ይለኛል እንደ ቆሻሻ ውይ ብሎ ይወርድና ይደፍነኛል ይለኛል ከዚያ በቃና እዚ ብዙ ነገር ሲፈወስ አይቻለሁ ብዙ ነገር ሰላየው ናና እዚ እግዚአብሔር ይፈውሳል አልኩትኝ መጣ ጆሮ ላይ ዘይት ቀባ አሁን የለም ምንም ነገር የለም እና እግዚአብሔር መልካም ነው እግዚአብሔር ብዙ ነገር ያረጋል እግዚአብሔር ብዙ ነገር አርጎልኛል ወደፊትም ብዙ ግዙ ነገር እንደሚያረግልኝ አምናለሁ በጣም መጀመሪያ አስቸጋሪ ሰው ነኝ ተቤተሰብየም ማንንም እግዚአብሔር የሚያቀላል ስሙን ራሱ ያቆተም በእውነት ለመናገር ስሙን ያቆተም እኔ አማራ ክልል ነኝ አማራ ክልል ነኝና ምንድነው የሚሉኝ ስለዚህ እኔ የመጣሁት በባሌ ምክንያት ነው ባለቤቴ ተልጅነቱ ቤተሰቡም ሁሉ ተቀላላ እግዚአብሔር ሰዎች ናቸው እና እሱ ነው በጉተታ ያመጣኝ ማለት ነው ልክ እሱ አንድ ጊዜ በጉተታ በቃ ነኝ ሲለኝ እኔ ወይ አሞኛል ላለሁ ወይ ተኛለሁ ምን ላለሁ እና የመጨረሻ ጊዜ አንድ ጊዜ በጣም የሚገርመኝ ነገር 3 ጓደኞቹ መጣው ማለት ነው የሱም ጓደኞች የመስሪያ ቤት ጓደኞች መጣው አይ እኔ ልብስ የለኝም አልኩኝ ልብስ ምለብሰው ልብስ ሰለለለኝ አልሄድም አልኩኝ ልብስ ስንት ሻንጣ ተሳንጣ ውስጥ አወጡልኝ አይ ልብስ ተለበስ በኋላ ደግሞ ምለብሰው ጫማ የለኝም ቆሻሻ ነው ጫማ ያልኩኝ ከዛ ሁለቱ ጓደኞቹ አንዱ ጫማዬን አንዱ ይወለውላል አንዱ ጫማዬን አንዱ ይወለውላል ከዛ ቀጥታ መጣሁኝ ቁጭ አልኩኝ ቁጭ ብዬ ምን አልኩኝ ስሟን መጥራት ማልፈልግ አዘፋኛለች ምጣላት ማለት ነው በፊትም ሁኛል ጣላት ያችን ጣላታሉ ያችን ዘፋኝ ማለት ነው ግን በጣም የታወቀች ባለም የሷ በጣም የታወቀች ዘፋኝ ነች እዚህ ማትኖር እና በጣም ነው ምጣላት ያችን ዘፋኝ ማለት ነው
እና ምንድነው እግዚአብሔር ሰው ሲጸልይና ሲዘምር እሱና እሷ ነበር ይመስለኝ በቃ እሱ እንዴ እሷና እሱ ይመሳሰላሉ አልኩኝ በቃ ይመሳሰላሉ እንዴት እንዴ በቃ እኔ ትቼ ነው የምነሳው አልኩኝ ስል ጓደኞቹ አይ ተቀመጭ ትንሽ ባለቤት የሚያዘኝ ተቀመጥኩኝ ከዛ ዝም ብዬ ምን ይመስላል ምንድነው የሚያብደው ምናምን እያልኩ እየተሳደኩ ያለ የእግዚአብሔር ሰው ቀጥታ መጣል ምታስተውሶ ከሆነ ማለት ነው የእግዚአብሔር ሰው ቀጥታ መጣውና ምን ሆነሽ ነው ሰደብሽኝ አለኝ ሲለኝ አልሰደብኩም ማለት ግን ሰድቤዋለሁ ሰድቤዋለሁ ምንድነው የሚያብደው ስቴዲየም ነው እንደ ይያለውና ምንድነው የሚያብደው ስል ቀጥታ መጣው ለምን ሰደብሽኝ ብሎኛ ወደፊት የሽሽው ሊሆን ይችላል ያለው ማለት ነው ተሽሽው አልፎ መጣው ማለት ነው ሲለኝ ከዛ በኋላ ነው እግዚአብሔር በቃ ኡነተኛ እዚህ ቦታ እግዚአብሔር አለ ማለት ነው በቃ በውስጤ ነው የተሳደፉት ማን ሊነግረው ይችላል ይሄን ነገር ስለዚህ በቃ በፊት የሚወራው ሁሉ በፊት ሰው የሚያወራልኝ ሁሉ ውሸት ነው በቃ ኡነተኛ እግዚአብሔር ያለ እዚህ ነው በቃ ብዬ ከዛ በኋላ እግዚአብሔርን አመንኩ እግዚአብሔርን ካመንኩ በኋላ ደግሞ በህይወቴ በጣም እደሰታለሁ የሚያስደስተኝ ነገር አለ በፊት የሚጨንቅሽ ነገር አለ ወይ እንዲህ በሆንስ አሁን ግን ምንም ጭንቀቴን ሁሉ ለእግዚአብሔር ትቻለሁና ውስጤ ይደሰታል በቃ እግዚአብሔር ያስደስተኛል ወደፊትም ጥሩ መልካም ነገር እንደሚያደርግ